ሰላም እንዲናችሁ ውድ ተመልካቾች ፌስቡክ እንግዲህ በአለም ላይ ካሉ ታላላቅ የማህበራዊ ሚዲያ ካምፓኒዎች መካከል በአንደኝነት የሚጠቀስ መሆኑ ይታወቃል። ይህ ካምፓኒም በስሩ እንደ ኢንስታግራም ዋትስአፕ እንዲሁም ደግሞ ፌስቡክ የተሰኙ ሶሻል ሚዲያዎችን ማኔጅ አድርጋል። በትላንትና ሁለት ማለትም ኦክቶበር 28 በፈረንጆቹ የፌስቡክ መስራችና ሲኢኦ ማርክ ዙከርበርግ የፌስቡክ ካምፓኒ ሲያሚውን ሜታ ወደሚል መቀየሩን ይፋ አድርጓል። ለዚህም እንግዲህ በኋላነት እንደ ምክንያትነት የተጠቀሰው ካምፓኒው የቨርቹዋል ሪያሊቲ ቴክኖሎጂን በመጠቀም ላቆዳለ የቴክኖሎጂ ደረጃ ለመሸጋገር ሲሆን ይህም ትልልቅ ዓለማችን የቴክኖሎጂ ድርጅቶች ከታይ ትኩረታቸውን ያነጣጠሩበት የሜታቨርስ ቴክኖሎጂ መሆኑን አሳውቋል። ይህ እንግዲህ ሜታቨርስ የተሰኘው ሲያሚ የተገኘው በ1992 እንደ አውሮፓውያን አቆጣጠር ኒል ስቲፈንሰን የተሰኘ ደራሲ ከጻፈው ስኖ ክራሽ ከተሰኘ የፊክሽን መጽሐፍ ላይ ነው። ቴክኖሎጂው አሁን ከምንጠቀመው የ2D ማለትም የ2 ዳይሜንሽናል የጽሑፍ የድምጽና የቪዲዮ መገናኛ ዘዴ በተለየ ሁኔታ ወደ 3D በመቀየር ሁሉም ቦታዎች ላይ በመናብ በመገኘት ማንኛውም ሰው በአካል ያገኘነው እንዲመስለን የሚያደርገን ነገር ነው። ከቪዲዮ በተሻለ ሁኔታ እንግዲህ የቨርቹዋል ሪያሊቲ ቴክኖሎጂ የትኛውን ቦታ ላይ በአካል ሳንሄድ በቴክኖሎጂ ብቻ በአካል ያለን እንዲመስለን አድርጎ የሚያቀርብ ነው። እንግዲህ በኋላነት ፌስቡክ ይህንን ነው እንደ ምክንያትነት የተከሰው። በሌላ በኩል ግን ፌስቡክ ከቅርብ ጊዜ ወዲህ ከተለያየ አቅጣጫ እየደረሰበት የመጣውን ትችት በተለይም ከመረጃ ተአማኒነት ጋር በተያያዘ ስሙ ስለጎደፈ ይህንንም መቀየር እንደፈለገ ተጠቁሟል። Already the least trusted tech company ነው እየተባለ ያው በተለያዩ ማህበራዊ ሚዲያዎች ላይ መረጃዎች ወጥተው ነበር። በዚህም የሶሻል ፕሬሸር ተጠቂ እንዳይሆን ከመስጋት የመነጨ ሊሆን ይችላል ተብሏል። ዋሽንግተን ፖስት እንደዘገበው ከሆነ ካምፓኒው ለዚህ ውሳኔ የበቃው የተለያዩ ውስጣዊ መረጃዎች ለተጋለጡበት ትችቶችን ለመቀልበስ ያደረገው እንደሆነ አስነብቧል። በአጠቃላይ ግን ፌስቡክ የቀየረው ያው የካምፓኒውን ስም ነው እንጂ በማህበራዊ ሚዲያ የሚታወቅባቸውን አፕሊኬሽኖች ማለትም ፌስቡክ፣ ኢንስታግራም እና ዋትስአፕ በነባር ስማቸው የሚቀጥሉ ይሆናል ማለት ነው። የአዲሱ ሲያሚም ሎጎ እንግዲህ ያው የኢንፊኒቲ ምልክት ነው። ማርክ ዙከርበርግ እንዳለው እንግዲህ የሜታቨርስን ቴክኖሎጂ ተግባራዊ የሚያደርግ ሆነ በሶሻል ሚዲያው ዘርፍ ቴክኖሎጂው ላይ አዲስ ነገር ማየት እንችላለን ማለት ነው። መልካም ጊዜ ይሁንላችሁ።